የህዳሴ ግድብን በተመለከተ ከሶስት ወር በፊት ከቢቢሲ ትግርኛ ጋር ቆይታ የነበራቸው አምባሳደር ስዩም መስፍን በፕሬዚደንት ትራምፕ እና አልሲሲ የቀረበለትን ስምምነት አብይ አህመድ ረግጦ መሄድ አይችልም፣ ግድቡን ሸጦታል ብለው ነበር። አሁን ጊዜው ደረሰና የአደባባይ ውርዴት ኢትዮጵያ አጋጥሟታል። ፕሬዚደንት ትራምፕ ህገወጥ ቡድን የገባልን ቃል የማይፈጽም ከሆነ ግብጽ ግድቡን ልታጠቃው ትችላለች ሲሉ በአደባባይ ተሳልቀዋል። የፈሩት ይደርሳል ይሉሃል። ይሄ ነው በዚህ ጉዳይ ላይ ባልደረባችን አለ ነካሳ ተጨማሪ ያለው። በናይል ጉዳይ በኢህአዴግ አመራር ዘመን ታሪክ መቀየር የቻለም አኩሪ ስራ ነበር የተሰራው። አስሩ የአባይ ተፋሰስ አገሮች ከኢትዮጵያ ጎን ተሰልፈው ግብጽን ሞግተዋል። ኢትዮጵያን ትምራን እስከ ማለትም ደርሰው ነበር። አብይ አህመድ እነዚህ ከኢትዮጵያ ጥቅም ጎን ተሰልፈው ሲሰሩ የነበሩ አገሮችን ወደ ጎን በመተው እኮ ነው ወደ አሜሪካ ሄደው ብለው ነበር አምባሳደር ስዩም መስፍን። ከኢትዮጵያ ጎን ተሰልፈው የነበሩትን አገራት አብይ አህመድ እየሄድኩ ነው ማላላቸውም። ግብጽን ይዞ ነው ወደ ዋሽንግተን የሄደው። ሱዳንም በኋላ ነው ወደ አሜሪካ የተጠራችው እንጂ አብይ አልነገራቸውም። አብይ ከመጀመሪያውም ጀምሮም የህዳሴ ግድብ ለፖለቲካ ፍጆታም የተጀመረ ነው ብሎታል ያሉት አምባሳደር ስዩም በኢትዮጵያ ሕዝብ ከተቀረቀረ በኋላ ግን ለማስመሰል ስለ ህዳሴ ግድብ መዘመር እንደጀመረ ገልጸው ነበር። ለድርድር ሲላኩ የቆዩ የግድቡ ሙያተኞች ናቸው። ተው እየተሳሳትክ ነው ያለኸው፣ የውጫሌ ስህተት ሁለተኛ እየተሰራ ነው፣ ማቆም አለብህ ብለው አብይን እንደተማጸኑትም አምባሳደሩ ገልጸው ነበር። አብይ አህመድ ነገ ጠዋት ከጠላት በማበር በአገር ክህደት የሚያስጠይቅ ወንጀል ነው እየፈጸመ ያለው ያሉት አምባሳደር ስዩም አብይ በፓርላማ ቀርቦ የአይኤምኤፍና ወርልድ ባንክ እርዳታም የእናት እርዳታ ነው ማለቱና በአሁኑ ሰዓት እነዚህ ጌቶቹ ምን እያሉት እንደሆነ እንመልከት በማለትም ከግብጽና ሱዳን ሳትስማማ የህዳሴ ግድብ ውሃ ሙሊት የምትጀምር ከሆነም ለመካካሻ ቃል የተገባለ ገንዘብ አንሰጥህም ብለዋል። በግላጭ የሀገርን ሉዓላዊነት በሚዳፈር መልኩ ተጽዕኖ እያሳደሩ እንደሚገኙ አምባሳደር ስዩም መስፍን ተናግረው ነበር። በሀገራችን ውስጥ የትራምፕና ዩክሬን ታሪክ እየተደገመ ነው ያሉት አምባሳደር ስዩም በትራምፕና አልሲሲ ያለው ስምምነት በአድርግልኝ ላድርግልህ የተመሰረተ ነው። አልሲሲ ለትራምፕ አብይ ህዳሴ ግድብ ስራ እንዳይሰራ ከልክልልኝ፣ እኔ ደግሞ በመካከለኛው ምስራቅ ላለህ ፍላጎት አስፈጽምልሃለሁ የሚል ድርድር አድርገው በመግባባት ተባብረው እየሰሩ እንደሆኑ ገልጸው ነበር። አብይ ይህን ረግጦ መሄድ አይችልም፣ በመሀል ተንጠልጥሎ ለመሄድ የሚያስችል እድልም የለውም፣ ረግጦ ለመሄድ ከሞከረ ግን መዘዙ የሚያስፈራ ይሆናል ብለው ነበር። ያሉትም አልቀረም። እነሆ ጊዜው ደርሰው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ዛቻ ማሰማት ጀምረዋል። የኢትዮጵያ ህዝብ ምን እየሆነ እንዳለም በግልጽ እየተመለከተ ነው። ነገር ግን የኢትዮጵያ ፖሊሲ ደግሞ አንድ የዛ ሂዶ ሽጦታል። የዛ መዘዝም አሁን የኢትዮጵያ ህዝብ መስማት ጀምረዋል። የአብይ አህመድ መርን የለቀቀ አካሄድ በህዳሴው ግድብ ከእኛ ጋር ቆመው ሲያግዙን የነበሩ 10 ሀገራትም አንዴ እነሱን ትቶ ስለሄደ ለብቻው ነው ወዲያና ወዲህ እያለ ያለው። ያም ሆነ ይህ እኔ ጥርጣሬ አለኝ ብለው ነበር አምባሳደር ስዩም መስፍን። እኔ አብይን አላምነውም። ይህንን ግድብ ምናልባት ሊፈርስ የሚችል ከሆነም አሰራሩ ጽኑ ነው ወይስ አይደለም? ቴክኒካል በሆኑ ጉዳዮች ብቻ ካልሆነም እያንዳንዱ ሀገር ስንት ቢሊዮን ኪቢክ ሜትር ውሃ ይደርሳታል ለሚለው የናይል ቤዚን ኮሚሽን ከተቋቋመ በኋላ የምናየው ነው። አሁን ወደዚህ አንገባም ብለናል እኮ። ይህንን በሆነበት ሁኔታ ግብጽ 37 ቢሊዮን ኪቢክ ውሃም በአመት እንድትወስድ አብይ አረጋግጦላቸዋል። ትራምፕ እኮ ትንሽ ነው የጨመራቸው ሲሉም አምባሳደሩ ስዩም መስፍን ቁጭታቸውን ገልጸው ነበር። የውሃ ሙሊትም ቢሆን ውሃ መሙላት ጀምረናል ሊለን እኮ ይችላል፣ ግን የሚሞላው የውሃ መጠን ስንት እንደሆነ ማን ነው የሚለካው? በዚህ ክረምት የሚሞላው ውሃም ስንት እንደሆነ ማን ነው ለክቶ የሚነግረን? አብይ አህመድ በሚሄደው የተንኮል የሴራና የውርደት መንገድ ማን ሊያምነው ይችላል? እንዴት አድርገህ ማመን ይቻላል? እኔ አላምነውም። ምክንያቱም አብይ እንዴት አድርጎ ስልጣን ላይ እንደሚቆይ ብቻ ነው የሚያስበው። ግድቡ ደግሞ አንዴ ሽጦታል፣ በዚሁ ተግባር ከመጠየቅ አያመልጥም አምባሳደር ስዩም መስፍን ብለው ነበር ከቢቢሲ ትግርኛ ጋር ከሶስት ወር በፊት በነበራቸው ቆይታም። ክሸጣዩ ሸይጥዋዩ ተሓታታ እዮም ዝኾነ ይኹን እዋን አብይ ዘምልጠሉ መገዲ የብሉን